እንዴት ናችሁ? እንኳን ወደ ፎር ኤግዛምፕል ፕሮጀክት ዩቲዩብ ቻናል በሰላም መጣችሁ። በዚህ ቪዲዮ ላይ የምናየው የመጀመሪያውን የማርሽ ጥያቄ ይሆናል። ይህን ጥያቄ ደግሞ ለመስራት ከዚህ በፊት ያየነው የማርሽ ጥያቄ እንዴት መስራት እንዳለብን በሚለው ቪዲዮችን ላይ በሱ መሰረት ነው የምንሰራው። እሱን ቪዲዮ ካላያችሁት እሱን ቪዲዮ እንድታዩ እርግም እንዳረጋለሁ። ዩቲዩብ ቻናላችን ላይ ይገኛል። እሱን ቪዲዮ ደግሞ ካያችሁት የመጀመሪያው የማርሽ ዩኒቨርሲቲ በዚህኛው ቪዲዮ ቱቶሪያችን ላይ እናያለን ማለት ነው። እሺ እሱም ጥያቄ ምንድን ነው የሚለው? write a function that takes a number of integers as an argument and returns a largest factor number ይላል። ስለዚህ ምንድነው ፈንክሽን አለን። ያ ፈንክሽን ፓራሜትር ይቀበላል። ይህ ፓራሜትር የኢንቲጀር ነምበር ነው። እንደገና ሪተርን የሚያደርገው ደግሞ ቫሊዩ ላርጀስት ፋክተር ነው። ስለዚህ ይሄ ላርጀስት ፋክተር የማቴማቲክስ ኮንሰፕት ሲሆን ማንኛውም ነምበር ላርጀስት ፋክተር አለ። ስለዚህ ላርጀስት ፋክተር ደግሞ የሚኖረው እንዴት ነው? ሁሌም ከሁለት አካፋይ ሁለት ይሆንና ከዛ ጀምሮ የሚያካፍለው ነምበር ላርጀስት ፋክተሩን እናገኛለን ማለት ነው። ስለዚህ ይሄ ላርጀስት ፋክተር ነው ሪተርን የምናደርገው። ስለዚህ ፖሲብል የሆኑ ኢንፑቶች አሉ ወይም ፓራሜትሮች አሉ። ለምሳሌ 18 ላርጀስት ፋክተሩ 84 ነው፣ 101 ላርጀስት ፋክተሩ 11 እንደዚህ እያለ ይወርዳል። ሁሌም ላርጀስት ፋክተራችን አካፋዩ የሚጀምረው ከሁለት ነው፣ ከአንድ አይደለም። ከአንድ ከሆነ ሁሌም ላርጀስት ፋክተሩ የፓራሜትር ኢንፑታችን ነምበር ራሱ ይሆናል ማለት ነው። እሺ ስለዚህ 0 ከሆነ 0 ነው፣ ኔጌቲቭ ነምበር ከሆነ ግን 0 ነው። ኔጌቲቭ ነምበር ላርጀስት ፋክተር የለውም፣ ሁሌም ፖዚቲቭ ነምበር ነው የሚሆነው። እሺ ስለዚህ የማርሽ ጥያቄ እንዴት ነው የምንሰራው ከሚለው ኮንሰፕት ስንነሳ ሁሌም ፖሲብል ኢንፑታችንን ኤረር ወይም ኤረር ሊያስገኙብን የሚችሉትን ነምበር ከዛ ነው ኮራችን ሁሌም ሊጨምር የሚችለው። እነሱም ለምሳሌ ዜሮ ከሆነ ዜሮ ነው፣ ማይነስ 148 ወይም ኔጌቲቭ ነምበርም ከሆነ ዜሮ ነው፣ አንድ ከሆነ ደግሞ አንድ ነው። ስለዚህ መጀመሪያ ለእነዚህ ሶስት የኢንፑት ቫሉያችን ሶልቭ ካደረግን በኋላ ወደሚቀጥለው ኢንፑት ቫሉያችን እንሄዳለን ማለት ነው። እሺ እሱ ለመጀመር ያው ሲግኒቸራችን ፈንክሽን ዋን በሚለው ኔም እንሰጣለን። የፓራሜትር ነምበራችን ኔማችን ደግሞ ነምበር ነው። ከዛ ኢፍ ብለን ነምበራችን ሌዛን ኦር ኢኳል ቱ ዜሮ ከሆነ እንደዚህ ከሆነ ሪተርን ዜሮ ነው። ያ ማለት ዜሮ እና ከዛ በታች ከሆነ ኤልስ ግን ኢፍ እንደገና ነምበራችን ኢኳል ቱ ዋን ከሆነ ደግሞ ሪተርን ዋን ነው። እሺ ግን እንደዚህ ካልሆነ ስጋ ማለት ነምበራችን ዜሮ ከሆነ ዜሮ ነው፣ ከታች ከሆነ ዜሮ ነው ሪተርን የሚያደርገው፣ አንድ ከሆነ አንድ ነው ሪተርን የሚያደርገው። ግን ሁለትና ከዛ በላይ ከሆነ ግን ነምበራችን ከሆነ ሁሌም አካፋያችንን ከዜሮ ነው የምናስጀምረው ብለናል። አይ ሌትስ ሴይ አይ ኢዝ ኢኳል ቱ ስታርትስ ፍሮም ዜሮ አድርገን ከዛ የምንጠቀመው የሉፕ ታይፕ ምንድን ነው? ዋይል ሉፕ ነው። ዋይል ሉፓችን ከተጠቀምን በኋላ ነምበር ሶሪ አይ ሌስ ዛን ኦር ኢኳል ቱ ነምበር፣ ያ ማለት አያችን ከፓራሜትር ኢንፑት ወይም ከፓራሜትር ነምበራችን በሁለት እና ወይ ይሆናል ወይ ያንሳል። ከዛ በላይ ከሆነ ግን ሉፓችን ኢንክሪዝ ወይም ሉፑን አይሰራም ማለት ነው። እሺ ከዛ እንደዚህ ካደረግን በኋላ ኢፍ ብለን ኢፍ ነምበራችን የነምበር ማለት የፓራሜትር ኢንፑታችን ነው ሞጁል አይ፣ ያ ማለት ሞጁል አይ ማለት አካፋያችን ማለት ነው። ሁሌም ከሁለት ነው የሚጀምረው። ከሁለት አካፋያችን እዚህ ኳልስ ቱ ዜሮ ከሆነ ሞጁሉ ዜሮ ከሆነ እንደዚህ ከሆነ ሪተርን ምንድን ነው የምናደርገው? ነምበር ሲካፈል ለአይ ማለት ነው። እሺ ያ ማለት ነምበራችን ሞጁል አይ እዚህ ኳልቱ ማለት ቀሪው ዜሮ ከሆነ ሪተርን የሚያደርግልን ነምበር ሲካፈል ለአይ ላርጀስት ፋክተር ይሆናል ማለት ነው። ካልሆነስ እንደዚህ ደግሞ ካልሆነ አይ ፕላስ ፕላስ እያደረገ ይሄዳል። እሺ ግን አሁን
እንደዚህ ካሉ ያ ማለት አሁን ይሄ ሉፕ ሰርቶ ሰርቶ ወገድ ዝም ብሎ አይ ፕላስ ፕላስ አድርጎ መጨረሻ ላይ ምንም አይነት ሪተርን ቫልዩ ደግሞ ከሌለው ያ ማለት ምንድነው ሪተርን ቫልዩአችን ዜሮ ነው። ምንም አይነት ትክክል የሆነ ክላሪቲ ፋክተር ከሌለ ሪተርን ቫልዩአችን ዜሮ አድርግልን ማለት ነው። እሺ ስለዚህ ይሄን ነው በቃ እቺ የመጀመሪያው ጥያቄን ኢምፕሊመንት ታደርግልናለች ማለት ነው። ፕሮግራም እስቲ ቼክ እናደርገው ኢንፑታችንን እናስገባ። አሁን ፖሲብል ኢንፑታችን ከ138 ጀምሮ እስከ 19 ድረስ ይሄዳል። ስለዚህ እሱን ቼክ እናደርጋለን ማለት ነው። ስለዚህ 18 ብለን ነው የምትሰጠው፣ ከዛ እያለን እንቀጥላለን። እሺ 18 ሰጠው አውትፑታችን ወይም ሪተርን የሚያደርግልን ቫሉ 84 ነው ማለት ነው። እሺ ራን እናደርገው 84 ማለት ነው። ኦኬ እሺ ሌላ ደግሞ እስቲ 101 ደግሞ ከሆነ ስንት ነው ኢንፑታችን አውትፑታችን 11 ማለት ነው። እሺ ሴቭ እንበለው 11 እሺ 0 ከሆነስ ዜሮ ከሆነ ዜሮ ነው ብለናል። ዜሮ ከሆነ ዜሮ ነው። እሺ ማይነስ 147 ከሆነስ እሱም ዜሮ ነው ማለት ነው። ስለዚህ እናንተ ቀሪዎቹን ኢንፑቶች ማስገባት ትችላላችሁ። በአጠቃላይ ስለ ላርጀስት ፋክተር ወይም የመጀመሪያውን ጥያቄ በዚህ መልኩ ሶልቭ ማድረግ እንችላለን። የሚቀጥለውን ጥያቄ በሚቀጥለው ቪዲዮ ላይ አብረን እናያለን። ተጨማሪ ቪዲዮዎች ማግኘት ከፈለጋችሁ ወይም አዳዲስ ቪዲዮዎች ደግሞ ስንለቅ እንዲደርሳችሁ ከፈለጋችሁ ዩቲዩብ ቻናላችንን ሰብስክራይብ በማድረግ እንዲደርሳችሁ ማድረግ ትችላላችሁ። እናመሰግናለን።